مانتل ويم مغونات افيا اكزيابير املا كما جمريا بسرائيل هزب تاريكنا بكزيابير كباتنا بنبيات ور بنغستات ويم بكاهناتو جيوت وست يميساروتن انداند نگروچ اسايا چوار زيابير املا كسي سارانة بر انداند يامنو سووش دگمو بمغونات افيا يهون الله چو سووش چال مكنياتوم يمننا درگون اللو يمننا درگو يكزيابير قال اندم يستمرن بچار እግዚአብሔርን ቃል በዘፍጥረት ምዕራፍ 38 ላይ ስታነቡ አንድ ይሁዳ የሚባል ሰው 3 ልጆችን እንደወለደ ታያላችሁ። እነኚህ 3 ልጆች ወንዶች ነበሩ። ስማቸውም አንደኛው ኤር፣ አንደኛው አውናን፣ አንደኛው ደግሞ ሴሎም ተብሎ ይጠራል። 3ቱም ይሁዳ ልጆች ነበሩ። የመጀመሪያው ኤር የሚባለው ልጅ ትዕማር የምትባል ሴት አጋባው አባቱ ይሁዳ። ኤር ሞተ። سيموت أباتو يهودا لم يكتلوا لجو لأونان لوندم زر أسكرلت ألونا أونانن ودت إمار انديقبا ويم انديقبات نقرو أونانم تإمارن كاقبات بوهالا زرو لوندم وندم يهون أسبو يكزابر كالسي ناقر أونانم كفونا برا مكنياتون إرمي بالو راسو يما جمري وصاو بكزابر فيت كفونا أدرقا بكزابر مكسفو يولا سي كسف أونان تتكا أونان تتكتو تإمارن أقبتو منور انديشن باباتو انستراكشن تسطوت نبرا ممريا تسطوت نبرا كزاز ممريا هون التقبلم وندموم زرن دي اسكر زرون ودوش يارق نبرا اكزيابرم اي كفو مهنون سي اونانن اندقنا كسفا ويلا الاكزيابر ايرم كفو نقر سرا تكسفا اونانم باكزيابر فيت كفو نقر سرا تكسفا اهون سوستنيا وتنش لج كرا اي سوستنيا تنش لج نبرا لقابتشام يالدرس سو نبرا سيلوم لقابتشا يالدرس سو سل نبرا ይሁዳ አባቱ በሁለቱ ልጆቹ መከሰፍ ምክንያት ስለፈራ ልጁን ሴሎምን ለትዕማር አልዳረም። ትዕማርን ግን እንደዚህ አላት፣ አንቺ ከዚህ በኋላ መበለት ሆነሽ ትቀመጫለሽ። መበለት ማለት ባል የሌላት ብቸኛ ፈት ሴት በቃ መበለት ነው የምትባለው። ወይ ባሏ የሞተባት ወይ ባሏን የፈታች ብቸኛ የምትሆን ሴት መበለት ነች። አንቺ ከዚህ በኋላ ምን ሆነሽ ትቀመጫለሽ? መበለት ሆነሽ ትቀመጫለሽ አላት ይላል። ማን ነው የሚለው? አባታቸው ይሁዳ። ለምን? በሁለቱ ልጆቹ መከሰፍ አዝኖ ነበርና ሶስተኛውም እንዳይሞት ፈርቶ ብላቴናነቱን አሳቦ አልሰጣትም። ትዕማር ግን ሁኔታውን ስታይ ተመረረች። ከዛስ አባታቸው ይሁዳ እንዳላትም የመበለት ልብሱ አለበሰች። የመበለት ልብስ በእስራኤል ታሪክ የለበሰ ሰው ተስፋ የቆረጠ ሰው። ከዚህ በኋላ አላገባም፣ ዳር የሚባል የለኝም፣ ልጅ የሚባል አልጠብቅም፣ በቃኝ ብሎ ልክ በምድራችን እንደሚመንን ሰው የእስራኤል መበለቶች የመበለት ልብስ አለ። ልብሱን ስታየው እቺ ሴት መበለት ነች ትላላችሁ። ባለባበሷ ነው የምታውቁት። አባቷም ያላት ሂጂ በቃ ይህን ልብስ ልበሺ ብሎ ጣላ። እሷ ግን ምን አለች መሰላችሁ? ለምን አለች? አንደኛው አልተሳካም፣ ሁለተኛውም አልተሳካም። ጭራሽ የማይሆን ስም ተሰጥቶ የመበለት የአሮጌት ልብስ አልብሶ ዳር የሚያስቀምጥ ታሪክ ተሰጣት። እሱን ተቀብለሽ ኑሪ ተባለች። እሷ ግን ምን አለች? ለምን አለች? ቢያንስ ልጅ ሊኖረኝ ይገባል። እዚህ ቤት ውስጥ መጥቻለሁ፣ እግዚአብሔር ልጅ ለኔ መስጠት አለበት። ሴቲቱ አልተቀበለችም። ከስሟ እንደምታዩት ሁሉ ነገሯ ያማረ ይመስለኛል። ትዕማር ብሏታል፣ ታምራለች፣ ውብ ናት። ግን በትዳር አልተሳካላት፣ በትዳር ብቻ በልጅም አልተሳካላት። ያልተሳካላትን ነገር ግን አባቷ ከዚህ በኋላማ በቃ ልጆቼን ጨረሽ፣ ሂጂና እዛ መበለት ሆነሽ ተቀመጪ፣ ልብስሽን ብለሽ ሲገፋት፣ እሷ ምን አለች? ለምን ለምንድነው እንደዚህ መሆኑ? ኤርን አጣሁ፣ አውናንን አጣሁ፣ ልጅ የለኝም፣ ባል የለኝም፣ አሁን እንደገና መበለት ልሆን? ጩሁና ለምን በሉ። በአንድ ሴት ተቆጣ ቸኮ ተማር ውርደት ነው። በኤር አልተሳካም ልጅም የለም፣ በአውናንም አልተሳካም ልጅም የለም። ሴሎምን ስትጠብቅ ዞር በያላት። ሂጂ ከዚህ በኋላ ሂጂ መበለት ልብስሽን ልበሽና እዛ ተቀመጭ፣ ልጅ ልጨርሽ ነው። ከፋት፣ አንገቷን አስቀረቀራት። ከዚህ በላይ ምን ይጠበቃል? ምክንያቱም ምናልባት እቺ ሴት መመውለጃዋ ወራት ወይም ደግሞ እንደ ማንኛውም ጥሩ ትዳር መኖር በሚገባ ሰዓት ነው ተገፍታ የመበለት ልብስ እንድትለብስ የተወሰነባት። ሂጂ ከዚህ በኋላ የመበለት ልብስሽን ልበሽ፣ እስከ ጊዜውም ድረስ መበለት ወይነሽ ተቀመጭ አላት የልጆቹ አባት። እቺ ሴት ተአምራቷን የሳበችው በመጎናጸፊያ ነው። ለክብር ልብስ ይቀይራል። ሰው ለማዕረግ ልብስ ይቀይራል። ሰው ለገባበት የጥሩ ስራ ልብስ ይቀይራል። ላገኘው ገቢ ልብስ ይቀይራል። የሆነ አለባበሱን አይታችሁ ከፍ ይላል። አንዳንዱ ሰው ደግሞ ተስፋ ሲቆር ልቅቅ ያለ ልብስ ለብሶ የማይቀየር ልብስ አለ። እናቶች የሚያረጉት ወጣቶች ማድረግ የሌለባቸው እውነት ውሸት፣ ወጣቶች ማድረግ የሌለባቸው ግን እናቶች የሚያረጉትን ሄዳ ያንን የእናት ልብስ ትለብሳለች። ያለ እድሜዋ እንዴት እንደሚከብድ አስቡ። ትዕማር እንዲህ ነው የሆነችው። ያለ ጊዜዋ ለበሰች ልብሱ
መጽሐፍ ቅዱስ ይናገር 14ኛው ቁጥር ላይ እርሷም ይላል የመበለት ልብሷን አወለቀችው ይሁዳ ያለበሳል ልብስ እንቢ አለች ይሁዳ የሰጣት ልብስ እንቢ አለች ቁጭ አለችና 14ኛው ላይ ኖ ለምን ያለችው አለኮ አለች ትማር ምን አረገች ትማርም የመበለት ልብሷን ምን አለች አወለቀችው ከዛ ስትሉ መጎናጸፊያም ወሰደች አየ ኤልሳም የራሱን ልብስ ምን አለ ቀደደው ነው የሚለው ከዛስ ከኤልያስም የወደቀውን ምን መጎናጸፍ አነሳ ነው የሚለው ትማር የላሷን ልብስ ምን አለች አወለቀች ነው የሚለው ከዛስ መጎናጸፊያ አነሳችላት አንድ ሰው ጮሆ መጎናጸፊያን አነሳው ይባል